Tale. ይሰማል አረ አጥራጆ ነኝ ሆራሌ የሚሰማ ከሆነ አጥራጆ ነኝ። በዚህ አጋጣሚ እንግዲህ እናንተ ከተፈናችሁበት ጊዜ ጀምሮ አጠቃላይ በጎንደር በጎጃም በወሎ የነበረው እንቅስቃሴ በሙሉን ጨምሮ ከጎናችሁ ከዚህ በድርጅት መልክ በግለሰብ መልክ ከተለያዩ እናንተ ታስራችሁ እናንተ ልጆችም እናንተ ቤተሰብም አጠቃላይ ያማራ ማህበረሰብ ወጣቱን በሙሉ ድጋፍ ሲያደርጉ የነበሩ ሰዎች ምናልባትም በዚህ በመካከላችን ይኖራሉ። በተለያየ አጋጣሚ በስልክም በግልም አግኝተው ሊሆን ይችላሉ። አሁን ግን አጠቃላይ ባንድ ላይ ነው ያለነውና ከታሰራችሁ ቀን ጀምሮ እስከ ተፈታችሁበት ቀን አሁንም ትግሉ እየቀጠለበት ባለ በሐሳብም በማቴሪያልም ከጎናችሁ ለነበሩ ሰዎች በዚህ አጋጣሚ ምስጋና እንድታቀርብልኝ ነው እኔ የምጠይቀው። ስለዚህ ከፍ አርገ ድምጽ ምስጋና እንድታቀርብልኝ ነው እኔ የምጠይቀው። አመሰግናለሁ አድራጆ ነኝ። እሺ ሰላሙን እኛ እናመሰግናለን። አንዴ በጭብጨባ ከሆነኝ ያ እሺ እንግዲህ እናመሰግናለን። ምናልባት የድምጽ ጥራት ችግር ካለ እናሰብነው በስካይፕ ላይቭ ላይ ልናገኝቻለን ቅርታን ጠይቃለን። ድምጽም ከዛ የመጣ ስለሆነ የኮኔለልን የመጨረሻ መልእክት የሰማነው አልመሰለኝም። እሱ እንግዲህ እኔ እንደሰማሁት ሁለት አበይት ነገሮችን ሲናገር ሰምቻለሁ። ዶክተር አብይ እና እሱ አሁን የሚመራው አዲሱ ካቢኔ ኢትዮጵያ ውስጥ ያሳየው ላለው ለውጥ
የመደመርና ከዛ ጋር አብሮ የሚሄዱ ነገር አስፈላጊ ነገር ሆኖ ግን ከዛም በላይ ደግሞ እንደ አማራ የመሰባሰቢያው ጊዜ አሁን ከምንም ጊዜው በላይ አሁን አስፈላጊ ነው የሚል መልእክት አስተላልፏል። በተለይም ደግሞ ሁለተኛው መልእክቱ እዚህ በሰሜን አሜሪካ ወይም ደግሞ በመላው ዓለም ተበትኖ የሚኖረው የዲያስፖራው አማራ የአማራውን እንቅስቃሴ በመደገፍ የምንሰባሰብበትና በአንድ ድምጽ የኛ ድምጽ የሚሆኑ ሰዎችን የምንደግፍበት ጊዜ እንደሚገባ ነው ሁለቱን መልእክቶች አባይት መልእክቶች ነው ያስተላለፈው። ለድምጹ መቆራረጥ ለሁሉም ነገር እንግዲህ በትግስት ስላዳመጣችሁን እናመሰግናለን። ወደ ቀጣይ ዝግጅት ነው የምንሄደው። ምናልባት አታላይ ዛፌ ዝግጅ ነው አንዴ እንደማመት እዚህ በመጀመሪያ ደረጃ ኢትዮጵያ ውስጥ እየተካሄደ ያለው የዲሞክራሲ አሰራር በአገሪቱ እንዲሰርጽ ነው። እዛ ቦታ ስብሰባ እየተደረገ ያለው የግንቦት ሰባት ስብሰባ ነው፣ የፖለቲካ ስብሰባ ነው። በኢትዮጵያ ውስጥ የራሳቸውን የፖለቲካ አሰራር ለማስረጽ በኢትዮጵያ ውስጥ ድርሻ እንዲኖራቸው ነው እየሰሩ ያሉት እየታገሉ ያሉት። እዚህ ቦታ ደግሞ እየተደረገ ያለው ስብሰባ ኮምፕሊትሊ ዲፍረንት የሆነና አማራው የራሱን የሆነ ድርሻ ሊያደርግ የሚችልበትን መንፈስ ለደጋፊዎቹ ወይም ደግሞ ለተመልካቾች ለማሳየት የተደረገ ስብሰባ ነው። ሁለቱም ለኢትዮጵያ የሚደረግ ትግል ነው፣ ነገር ግን አላማቸው ዲፍረንት ነው። ስለዚህ ኢትዮጵያ ውስጥ በአሁኑ ሰዓት different kind of political situations and political engagement entertain መደረግ አለበት። ስለዚህ እዚ ያለው ሰው የራሱን ስብሰባ ያርግ፣ የፈለገ ሰው ደግሞ እዛኛው መሄድ ይችላል፣ ከዛ ያለውም ሰው ወደዚህ መምጣት ይችላል። ነገር ግን እነሱ የኢትዮጵያ ስብሰባ ያደርጋሉ፣ እኛ ደግሞ ስብሰባ እናደርጋለን። ለምን በአንድ ላይ አንሆንም ከተባለ አጠቃላይ ኢትዮጵያዊ መንፈስ ሊኖር አይችልም። ያ ማለት PRDF አሁን አብይ ስለ ኢትዮጵያ ስለሚያወራ ሁላችንም ተጨፍልቀን አብይ እንሆን እንደማለት ነው። ስለዚህ እንደዚህ አይነቱን አሳሰብ እንትን ባናደርገው ጥሩ ነውና ተወልደን በጣም አመሰግናለሁ። በዚህ ሐሳብ ከዚህ በላይ ምንም ሐሳብ መቀበል አያስፈልግም። ምንድነው ቀደምም በመግቢያ እንደገለጽኩላችሁ የአድማስ ይሄን ዝግጅት ሲያዘጋጅ ይሄን ኮንፈረንስ ሲያዘጋጅ ሆቴሉ በSFNA ኮንትራስተር ነው ያለውና 3 አዳራሾች አሉ። ልክ በዚህ ሳይዝ ያሉ አዳራሾች አሉ። የስታዲየሙ ጋር ድንኳን ለተከራዩ ድርጅቶች በነፃ የሚሰጠው አዳራሽ ነው ማለት ነውና እኛ ቀደም ብለን ነው ይሄንን አዳራሽ ያዝነው። ከዛ በኋላ እነሱ ደግሞ በራሳቸው የሚያስፈልግ ነገር እንግዲህ አፋጣኝ ነገር ስለገጠማቸው ሊሆን ይችላል በአጋጣሚ ኦቨርላፕ አርጓልና እኛ የተዘጋጀንበት የኛ ዝግጅት አለ፣ እነሱም የተዘጋጁበት የነሱ ዝግጅት አለ። እና ወንድሜ እንዳልከው በቅንነት ብናደርገው መልካም ነበረ፣ ግን ያን ፕራክቲካል አይደለም። ምክንያቱም የኛም የራሳችን ዝግጅት አለ፣ እነሱም የራሳቸው ዝግጅት አለ። ምንም ስለ እኛ ስለ እነሱ እነሱም ስለኛ ብዙም እንትን ማድረግ አያስፈልግም። ከዛ በላይ ከባድ የሆነ ትልቅ ልንወያይበት ልንነጋገርበት የምንችለው አገራዊ ጉዳይ ስላለ እሱ ላይ ፎከስ እናድርግ፣ በዚሁ እንቀጥላለን። ምናልባት አታላይ ዛፌ ዝግጁ ሆኖ ከሆነ እሺ። እስከዛው እንግዳው ሌላው እንግዳችን በቅርቡ አገር ቤት የተመሰረተው የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ናቸው። እሳቸውም አሁን ኢትዮጵያ ውስጥ የኔትወርክ ችግር አለ፣ አጠቃላይ የኢንተርኔት መቆራረጥ ችግር አለና በስካይፒ 3 እንግዶቻችንን ሞክረናል። ይሄን ፕሮግራም ከመጀመራችን በፊት ያንን ለማድረግ የሞከረን ነበርና
አልሰራልንም ሆኖም ግን ከዶክተር ደሳለኝ ይሄ እንደዚህ አይነት ነገር ሊኖር ስለሚችል ቀድመንም ስለተገነዘብን ትናንት ጀምሮ ነው የኢንተርኔት መቆራረጥ የነበረውና በቪዲዮ መልእክቱን እንዳስተላልፍልን ነግረነው ስለነበረ እሱ አጭር ቪዲዮ ልኮልናል። የሱን ቪዲዮ የሱን መልእክት የተመለከታችሁ ከዛ ቀጥሎ ደግሞ አታላይዛፊ ማግኔት ምንችል ከሆነ ልክ እንደ ኮሎኔል ደመቀ እሱንም እናስገባውና ከሱ ጋር ተዋይተን ከዛ በኋላ እዚሁ ከመድረክ ወደ እናንተ የሚቀርቡ ፕሮግራሞችን እንጀምራለን ማለት ነው። መልካም ቆይታ። የምትከታተሉት አድማስ ያማራ ድርጅት በዳላስ ቴክሳስ ያደረገ ያለውን ህዝባዊ ስብሰባ ነው። ቀጥሎ የሚናገሩት ከአዲስ አበባ አዲስ የተመሰረተው የአማራ ብሔራዊ ንቅናቄ ሊቀመንበር በቪዲዮ ከአዲስ ከባህር ዳር ያስተላለፉትን መልእክት ቀጥሎ ተመለከታላችሁ። ቀደም ሲል ኮሎኔል ደመቀ ከጎንደር ንግግር አድርገዋል። አሁን ደግሞ የአብን ወይም የአማራ ብሔራዊ ንቅናቄ ሊቀመንበር በቪዲዮ መልእክታቸውን ያስተላልፋሉ። ከሳቸው ቀጥሎ ደግሞ እንደዚሁ አቶ አታላይ ዛፌ ከወልቃይት ኮሚቴ እንደዚሁ ከጎንደር ንግግር ያደርጋሉ። የስርጭት የሚተላለፈው ዳላስ ከተማ ኢኤስኤፍኤን ዝግጅት የአድማስ የአማራ ድርጅት ልዩ ስብሰባ ነው። በቪዲዮ የሚሰራጨውን መልእክት እያዘጋጁ ነው። አሁን የምትከታተሉት ቪዲዮ የአብን ወይም የአማራ ብሔራዊ ንቅናቄ ሊቀመንበር ልዩ ንግግር ነው። ስሜ ደሳለኝ ጫኔ ይባላል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ሰላም ውድ ወገኖቼ፣ እንደምን አላችሁ? እንደምን ቆያችሁ? ስሜ ደሳለኝ ጫኔ ይባላል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ነኝ። ዳላስ የኢትዮጵያ የስፖርትና የባህል ፌስቲቫል እንዳለና እዚህ ቦታ ላይ ደግሞ አድማስ ያዘጋጀው የአማራ ወንድሞቻችን የውይይት መድረክና ሌሎች ፕሮግራሞች እንዳሉ ተረድቻለሁ። ስለዚህ እንኳን ለሁለቱም ዝግጅቶች በሰላም አደረሳችሁ። ቆይታችሁን ሳና ውጤታማ እንደሚሆን ተስፋ አደርጋለሁ። አድማስም የአማራ ብሔራዊ ንቅናቄ አብንን ጋብዞ አቋማችን እንድናሳውቅና መልእክት እንድናስተላልፍ እድል ስለሰጠን በእኔ በስራ አስፈጻሚ ኮሚቴውና በድርጅታችን ስም ሰላም ውድ ወገኖቼ፣ እንደምን አላችሁ? እንደምን ቆያችሁ? ስሜ ደሳለኝ ጫኔ ይባላል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ነኝ። በዳላስ የኢትዮጵያን የስፖርትና የባህል ፌስቲቫል እንዳለና ከዚህ ጎን ለጎን ደግሞ አድማስ ያዘጋጀው የአማራ ወንድምህቶቻችን የውይይት መድረክና ሌሎች ፕሮግራሞች እንዳሉ ተረድቻለሁ። ስለዚህ እንኳን ለሁለቱም ዝግጅቶች በሰላም አደረሳችሁ። ቆይታችሁም የተሳካና ውጤታማ እንደሚሆን ተስፋ አደርጋለሁ። አድማስም የአማራ ብሔራዊ ንቅናቄ አብንን ጋብዞ አቋማችን እንድናሳውቅና መልእክት እንድናስተላልፍ እድል ስለሰጠን በእኔ በስራ አስፈጻሚ ኮሚቴውና በድርጅታችን ስም ከፍተኛ ምስጋና ማቅረብ እፈልጋለሁ። ከዚህ አጭር ቪዲዮ መግለጽና ማስተላለፍ የምፈልገው መልእክት የአማራ ብሔራዊ ንቅናቄ አብን የአጭርና የረዥም ጊዜ ዓላማዎች ምንድን ናቸው? እነዚህን ዓላማዎች ለማሳካት በውጭ የሚኖረው ዲያስፖራ አማራ እና ሌሎችም ለአማራ ሕዝብ ህልውናና የመብት ትግል ቀናይ አስተዋጽኦ ማድረግ የሚፈልጉ ኢትዮጵያውያን ወንድሞቻችን በምን በኩል ሊያግዙ ይችላሉ የሚለውን መልእክት ለማስተላለፍ ፈልጌ ነው። የአብን መመስረት
ዋንኛ አስፈላጊነቱ ምንድነው? ባለፉት አመታት ኢትዮጵያ ውስጥ በተደረጉ የፖለቲካ ሂደቶች ውስጥ የአማራ ህዝብ ሀቀኛ ድርጅት አልነበረው። በተደረጉ የህገ መንግስት ማርቀቅና ማጽደቅ ሂደት በተደረገው የሽግግር መንግስት ምስረታና በኋላም በተተከለው የፌደራል ስርዓት ውስጥ የአማራ ህዝብ ፍላጎቶች ጥቅሞች በአግባቡ አልተንጸባረቁም ብለን እናምናለን። እሱንም በተግባር ታይቷል። ያን ለመቋቋም አባታችን በፕሮፌሰር አስራት ወልደየስ ተቋቁሞ የነበረው መሃድ ነበር። መሃድ በእርግጥ በጊዜው በወገናችን ላይ ተቃጥቶ የነበረውን የህልውና ስጋት በመመከት ከፍተኛ አስተዋጽኦ መቼም ታሪክ የማይረሳው አስተዋጽኦ አበርክቷል። አባታችን ካለፉ በኋላ ግን ይህ ድርጅት ጥንካሬውን ይዞ ሊዘልቅ አልቻለም። ስለዚህ አማራን ማሰባሰብ የሚችል አማራን በአንድ ላይ ማቆም የሚችልና ለህልውናው የሚያደርገውን ትግል መምራት የሚችል ሀቀኛ የሆነ የአማራ ህዝብ ድርጅት ስላልነበር ያንን የድርጅት እጦት ክፍተት መሙላት የሚችል ድርጅት አስፈላጊ ሆኖ በመገኘቱ የአማራ ብሔራዊ ንቅናቄ አብንን ልመሰረት ችለናል ማለት ነው። አብን አጭር ጊዜ ውስጥ አንደኛ ህዝባችን አማራነቱን እንዲያከብር አማራነቱን እንዲወድና በአማራነቱ ዙሪያ ተደራጅቶ በአማራነቱ ዙሪያ ተሰባስቦ ራሱን እንዲያስከብር የማንቃት የማስተማር የማደራጀት ስራ ይሰራል። ሁለተኛ የአብንን የድርጅታዊ መዋቅር ከመላው ኢትዮጵያ ባሉ አስተዳደራዊ ክልሎች ዞን ወረዳ እና ህዝባችን ቢኖርባቸው የገጠር ቀበሌዎች ድረስ በማውረድ ህዝባችን እንዲደራጅ እንዲሰባሰብና ዘርፈ ብዙ ለሆኑ ጥቅሞቹና ፍላጎቶቹ እንዲታገል የማድረግ ስራ አስቧል። ህዝባችን ማንቃት ማደራጀት ማስተማር ዋና ዋናዎቹ የአጭር ጊዜ አላማዎቻችን ናቸው ማለት ነው። ሌላው ባለፉት አመታት በኢትዮጵያ የፌደራል ስርዓት ሲመሰረት በሂደቱ የአማራ ህዝብ ጥቅሞቹ ፍላጎቶቹ አልተንጸባረቁም አልተወከሉም። ስለዚህ አሁን ያለው ህገ መንግስት አማራ ህዝብ ሳይሳተፍበት በግድ የተጫነበት ህገ መንግስት ስለሆነ ይህ ህገ መንግስት ደግሞ አማራን እንደ ጨቋኝ እንደ በደል አድራሽ የሚስልና የሚያሳይ ስለሆነ ባለፉት አመታት ኢትዮጵያ ውስጥ አማራ ሀብት አፍርቶ እንዳይኖር የተረጋጋ ህይወት እንዳይመራና አገሩ በሆነችው ኢትዮጵያ በየቦታው እንዲሳደድ እንዲፈናቀል እንዲገደል ሀብቱ እንዲዘረፍና ንብረቱ እንዲወድም ያደረገ ክስተት ነበረ። የዚህ ክስተት መሰረታዊ ምንጩ የአማራ ህዝብ ያልተሳተፈበት ህገ መንግስት ስለሆነ በትግላችን ይህ ህገ መንግስት የአማራን ህዝብ ፍላጎቶች እንዲያንጸባርቅ ተደርጎ መሻሻልና መቀረጽ ስላለበት ያንን ማድረግ አሁን በሀገራችን ውስጥም እየተካሄዱ ባሉ የፖለቲካ ለውጦች፣ የኢኮኖሚያዊ ለውጦች የአማራ ህዝብ ጥቅም እንዲከበር መታገል መቻል አለብን። ስለዚህ በእነዚህ ዙሪያ ህዝባችን አንቅተን አደራጅተን መታገል የአጭር ጊዜ አላማችን ነው ማለት ነው። ይህን ስናደርግ በሀገር ውስጥም ይሁን በውጭ ማንኛውም አማራዊ የሆኑ ድርጅቶች ጋር ተቀራርበን እንሰራለን። ብዙ ጊዜያቶች አልፏል። አማራ በአንድ ላይ ባለመሰባሰቡና አማራን የሚያስተባብር የሚያደራጅ ድርጅት ባለመኖሩ በህዝባችን ላይ ባለፉት አመታት የደረሱት ነገሮች ሁሉ ደርሰዋል። ነገር ግን አሁን ጊዜ የለም። የሀገራችን የፖለቲካ ሁኔታ በቀን በቀን ተለዋዋጭ የሆነበት እጅግ በጣም ፈጣን ለውጦችን እያስተዋልን ያለንበት ሁኔታ ነው ያለው። ስለዚህ በዚህ ተለዋዋጭ የሀገሪቱ የፖለቲካ ሂደት ውስጥ አማራን በወርዱና በቁመቱ ወክሎ የሚቀርብ ድርጅት መፍጠር፣ እሱን ደግሞ ማጠናከርና አደረጃጀቱ ህዝባዊ መሰረት ያለው ታች ድረስ የሚደርስ ለህዝባችን ለአርሶ አደሩ ወገናችን ተደራሽ የሆነ ድርጅት መፍጠር አለብን ማለት ነው። ስለዚህ እነዚህን ስራዎች ለመስራት በየወረዳዎች በየትልልቅ አማራ በሚኖርባቸው የሀገራችን ከተሞች በአማራ ግዛቶች
ቢሮዎችን መክፈት የተለያዩ የድርጅት ስራዎችን መስራት ስልጣናችን ወጣቶቻችን ማሰልጠንና የፖለቲካ መቃተልናቸው ዳብሮ ወገናችን ገጠር ድረስ ሄደው እንዲያስተምሩ ማድረግ ብዙ ስራዎችን ለመስራት አስበናል። እንደምታውቁት ለነዚህ ስራዎች ደግሞ በጣም ሰፊ የሆነ ሪሶርስ ሞቢላይዝ ማድረግ መቻል አለብን። ስለዚህ ውጭ የሚኖረው የአማራ ዲያስፖራ አንደኛ በትንንሽ ነገሮች መከፋፈሉንና በትንንሽ ነገሮች ልዩነቱን ትቶ ባንድ ላይ ተሰባስቦ ካብን ጎን ሊቆም ይገባል። ሁለተኛ እስካሁን ለኢትዮጵያ ነጻነትና ለኢትዮጵያ የተለያዩ ትግሎች ከፍተኛ አስተዋጽኦ ሲያበረክት የነበረው አማራ ወገናችን ስለሆነ በሱ ምንም እንኳን መልካም ቢሆንና የሚያኮራ ቢሆንም አሁን ግን ባለው ሁኔታ በአማራነት ተሰባስቦና ተደራጅቶ መታገል ምንም አማራጭ የሌለው ጉዳይ ስለሆነ ለሌሎች የኢትዮጵያ የፖለቲካ ድርጅቶች ለአንድነት ኃይሉ ሲያደርገው የነበረውን ድጋፍ አሁን ለአማራ ብሔራዊ ንቅናቄ ሊሰጥ ይገባል ብዬ አስባለሁ። ምክንያቱም አብን መጀመሪያ ለህዝባችን ይቆማል። ህዝባችን ክልሉናውን ካረጋገጠና ካስከበረ በኋላ ደግሞ ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ለኢትዮጵያዊ ፕሮጀክት የራስ ማስተዋጽኦ ያበረክታል ብለን እናምናለን። ስለዚህ በዚህ በኩል ባንድ ድንጋይ ሁለት ወፍ ስለሚሆን አብንን መርዳት አለበት የአማራው ዲያስፖራ ብዬ አስባለሁ። የአማራው ዲያስፖራ ብቻ ሳይሆን ለኢትዮጵያም ቀናይነት ያላቸው ሌሎች ወንድም ህዝቦች የአማራን ህዝብ ትግል መደገፍ መቻል አለባቸው ብዬ አምናለሁ። ስለዚህ በዚህ በኩል በተደራጀ መንገድ የድጋፍ ቡድኖችን በማቋቋም በአድማስ በኩል እንደ አድማስ አይነት ጠንካራ ድርጅት ጠንካራ ስብስብ በመፍጠር በአድማስ በኩል የተደራጀ ድጋፍና አይዛችሁ ባይነት እንፈልጋለን። ስለዚህ በዚህ በኩል ከፍተኛ አስተዋጽኦ እንጠብቃለን ማለት ነው። በገንዘብ በቴክኒክ እገዛ በእውቀት በማንኛውም መልኩ አስተዋጽኦ ሊያደርግልን ይገባል ማለት ነው። ሌላው አሁንም በተካሄደው ትንሽ ጀምር ለውጦች ውጭ የሚኖሩ ኢትዮጵያውያንና ውጭ የሚኖሩ ድርጅቶችም እንድትገቡ ግብዣ እንደቀረበላችሁ ግልጽ ነው። በዚህም በኩል ገብቶ በሀገራችን ትግል ውስጥ በአማራ ህዝብ ትግል ውስጥ የራሴን አስተዋጽኦ ማበርከት አለብኝ ብላችሁ የምታስቡ ወንድም እህቶቻችንም ብትመጡና አብራችሁን ብትታገሉ አብን በሩ ክፍት ነው። የማናችሁንም አስተዋጽኦ ያከብራል። ስለዚህ ብትመጡ በከፍተኛ ወንድማዊ ፍቅርና ደስታ የምንቀበላችሁ መሆኑንና በድርጅታችን ውስጥም አስተዋጽኦ ልታደርጉ የምትችሉበት ሰፊ እድል እንዳለ እሱንም በዚህ አጋጣሚ መግለጽ ፈልጋለሁ። ስለዚህ በተቻላችሁ መጠን አሁን ምን ከፋፈልበት ጊዜ አይደለም። ጊዜያችን የመጨረሻው 11ኛው ሰዓት ላይ ነው። በዚህ ሰዓት ከልዩነቶቻችን ይልቅ የአማራ ህዝብ ህልውናና ደህንነት ሊያሳስበንና በአንድነት ልንቆም ይገባል ማለት ነው። በአንድነት ከቆማችሁ ደግሞ በአድቮኬሲ በዲፕሎማሲ በእውቀት በገንዘብ ብዙ ነገር ማድረግ ማበርከት ትችላላችሁ ብዬ አስባለሁ። እሱን እጠብቃለሁ። አይ ቲንክ እነዚህ ናቸው ዋና ዋና ነጥቦቻችን። ዝግጅታችሁም የተሳካ እንዲሆን የዳላስ ቆይታችሁም የተሳካ እንዲሆን በኔና በድርጅታችን ባምን ስም መግለጽ ፈልጋለሁ። መልካም ጊዜ መልካም ቆይታ። አመሰግናለሁ። እሺ ዶክተር ደሳለኝን በጣም እናመሰግናለን። እንደመሰለኝ አታላይ ዛፌን ማግኘት አልተቻለም አይደል? ጥሩ። ያው እንግዲህ አታላይ ዛፌን ማከለም እዚህ ውስጥ የወልቃይት የማንነት ጠያቂ ኮሚቴ አሁን እንደ አዲስ ሪስትራክቸር ከመሆኑ በፊት የበልቀ መንበርነት የመራው ሰው ማለት ነው። እሱንም ለማግኘት ነበር አፈሳካም፣ ግን ያው ኮሎኔል ጋር ተገናኝተናል፣ መልእክታችንን ማስተላልፈናል። እሱም ቢሆን መልእክት አስተላልፏል። አታላይ ዛፌም ቢሆን ከዛ የተለየ
የሚለን ነገር አይኖርም። እኛም ላታላይም ቢሆን ለኮሎኔል ደመቀ ያሳየነው ክብር መጠን በዛ ክብር መጠን እንደምናሳየው እንደምንገልጽለት በዚህ አጋጣሚ እንገልጻለን። ስለዚህ ከኢትዮጵያ እንግዶች ዶክተር ደሳለኝ፣ ኮሎኔል ደመቀና አታላይ ዛፌ በዚሁ እንጨርሳለን ማለት ነው። ከዚህ በኋላ የሚኖረን ፕሮግራም ከዚሁ ከመድረክ አድማስን አስመልክቶ የተለያዩ ውይይቶች እናደርጋለን። ከዛ በፊት የተወሰነ የማስተዋወቅ ስራ እንሰራለን። ወንድሜ ቴዎድሮስ ትርፍ ያለ በአድቮካሲ በዲፕሎማሲ ዙሪያ የሚሰጠን ሀሳቦች ይኖራሉ። የለውጥ ማዕከልን ካላወቅ ነው እና በዋናነት አሁን አገር ቤት የምናየውን ለውጥ መነሻው ምንድን ነው? ያንስ ለውጥ ያመጣው የቱ ጋር ያለው ኃይል ነው ብለን አይደንቲፋይ ካላደረግን እና ለዛም ተገቢውን ክብርና እውቅና ከዛም በላይ ደግሞ ተገቢውን ድጋፍ ካላደረግን ለውጥ የምንለው ነገር እንዲሁ ዘላቂም ላይሆን ይችላል። እዚህ ላይ በጣም መሰረታዊ ትኩረት ተሰጠን እንድንነጋገርበት የምፈልገው ነገር ነው። ይህንን መንችን ሳረግ ቴዎድሮስ ትርፌ በዚህ አሁን ኢትዮጵያ ውስጥ አለ በምንለው እንቅስቃሴ ላይ የኤችአር 128 ትልቅ ለውጥ እንዳመጣ ታውቃላችሁ፣ ትልቅ ትርጉም እንዳለው ታውቃላችሁ። በዛ ሂደት ውስጥ ቴዎድሮስ ትርፌ የነበረውን ድርሻ እንግዲህ ለእናንተ የምነግራችሁ አይደለም። ትልቁን የአንበሳውን ድርሻ ወስዶ ትልቁን ስራ የሰራው የኤችአር 128 ፊት አውራሪ ቴዎድሮስ ትርፌ ነው። በቤተሰቡ መካከል ነው የሚገኘው። እሱ እንግዲህ የራሱ አየር ሰዓት ስለሚኖረው እሱ ደግሞ ይሰማል ድምፄ? አዎ። እሺ፣ የእሱ የአየር ሰዓት ስለሚኖር ከእሱ ጋር ትጥላላችሁ። እኔ አንድ 10 ደቂቃ ወስጄ አድማስን የማስተዋወቅ ሙከራ ላይ የምትከታተሉት አድማስ የአማራ ድርጅት በዳላስ እያደረገ ያለውን ስብሰባ ነው። ጎን ለጎን ደግሞ የግንቦት ሰባት ስብሰባ ስላለ ልዩ ሙዚቃ እየሰማችሁ ነው። ሁለቱ ስብሰባዎች ጎን ለጎን ስለሆኑ የድምፅ መጋባት አለ። እዚህ የሚነገረው እዛ ይሰማል፣ እዛ የሚነገረውም እዚህ ይሰማል። አንዳንዴ የድምፅ ግጭት ቢኖር እንግዲህ አዳራሹ የሁለቱም አዳራሽ ጎን ለጎን ስለሆነ አድማስ እንግዲህ በአማራው እንቅስቃሴ ውስጥ እኛ አድማስን ምዕራፍ አራት ብለን ነው የምንጠራው። ያው እያንዳንዱ ድርጅት እያንዳንዱ የትግል ሂደት የቀደመ ዋጋ የከፈለለት አለና አድማስም እንዲሁ የተገኘ ድርጅት አይደለም። ከዛ በፊት ዋጋ የከፈሉ እንቅስቃሴ ያደረጉ የዚህ የእንቅስቃሴው አካል የሆኑ ሰዎች አሉ፣ ድርጅቶች፣ ግለሰቦች አሉና የአድማስ መገኘት መነሻው ምንድን ነው? የአማራው እንቅስቃሴ በዚህ በሰሜን አሜሪካ እና አጠቃላይ በዲያስፖራው የነበረውን እንቅስቃሴ በተወሰነ ደረጃ ይሄድበታለሁ። እንግዲህ ሁላችሁም እንደምታስታውሱት ወደኋላ በታሪክ እንዲል ከተባለ ፕሮፌሰር አስራት ወልደየስስ የአማራውን የማደራጀትና እንቅስቃሴ በፊት ከዛም በፊት አማራዊ የሆኑ እንቅስቃሴዎች ነበሩ። እንግዲህ የከፋኝ አማራ እና ሌሎችንም ከዛ በፊት የነበሩትን መጥቀስ ይቻላል። ከዛ በኋላ ግን ጎላ ብሎ በሁሉም የሚያውቀውና ጎላ ብሎ የተንቀሳቀሰ የነበረው የፕሮፌሰር አስራት ወልደየስ አማራውን የማደራጀት የማዕድ እንቅስቃሴ ነበረ። እንግዲህ ይሄ ሰማንያዎቹ ላይ የነበረው ማለት ነው። ከእሳቸው ክልፈት በኋላ የማዕድ እና አጠቃላይ የአማራውን የማንቀሳቀስ እንቅስቃሴ ተዳክሞ ነበረ እና ድጋሚ እንግዲህ ያ የአማራውን የማንቀሳቀስና የማደራጀት መንፈስ እንደገና ዳግም ውልደት ያደረገው የጉራፈርዳ እና የመሳሰሉት አካባቢዎች አማራውን ማፈናቀል፣ መግደል እና ማሳደድ በተካሄደበት ወቅት የወገን ደም የሚሸታቸው ምሁራን፣ ባለሀብቶች እንዲሁም የተለያዩ ግለሰቦች በአማራ መደራጀት ዙሪያ ከእንደገና መወያየት የተጀመሩበት ጊዜ ነው። እንግዲህ ወደኋላ 7-8 ዓመት የሚወስደን ማለት ነው። እና ያ ውይይት እንዲሁ በውይይት ደረጃ አልቀረም። ብዙዎቹን አሰባስቦ ያ ቁጭትና ያ የመሰባሰብ ሂደት
መሮሽ ወገኔን ድርጅት ወልዷል ማለት ነው። ያ እንግዲህ በእንቅስቃሴ ውስጥ ምናልባት የመጀመሪያው ምዕራፍ ልንለው እንችላለን። ይሄንን በዋናነት አድማስ በዚህ በሰሜን አሜሪካ ያለ የድርጅቶች ስብስብ እንደመሆኑ ትኩረት አድርጌ የምናገረው በውጭ የሚኖሩ ድርጅቶችንና በሂደታቸውን እንደሆነ ግንዛቤ ግባልኝ። በዛው ሰዓት ሌላም አካባቢ በአገር ቤትም እንቅስቃሴ ይኖራል፣ ግን ሞር የአድማስን ያስገኘውን ሂደቱን ስለሆነ እየገለጽኳለሁት እንደዛ እያዘልኝ ማለት ነው። እና ከጉራ ፈርዳ እንቅስቃሴ ምንድነው የአማራ መሳደድና መገደል፣ ያ ውይይት፣ ያ ቁጭት፣ ያ ወገንተኝነት፣ ያ ወገን ደም የሸተተው ወገን ተሰባስቦ የሞረሽ ወገኔን አስገኝቷል። የሞረሽ ወገኔ የተለያዩ እንቅስቃሴዎች እንዳደረገ ሁላችሁም ታውቃላችሁ። ብዙ የማንቃት ስራ፣ የማደራጀት ስራ፣ በተለይም ደግሞ የጥናትና መረጃን የማሰባሰብ ስራ በሞረሽ ወገኔ ብዙ ስራ ተሰርቷል። ይህንን በተለያየ አጋጣሚ ገልጨዋለሁ። እኛ በአማራ ማህበር በሰሜን አሜሪካ ቴዲ የሚመራው ቡድን የአድቮኬሲ ስራ ስንሰራ በአማራው እንቅስቃሴ ውስጥ በጣም ትልቁ ከባዱ ነገር የተመዘገበ ነገር ማግኘት ነበረ። ስለ በህዝብ ላይ ስለተፈጸመው ሰቆቃ እናወራለን፣ እንዲሁ ከቃል በቃል የምንለዋወጠው ነገር አለ። ነገር ግን በሰነድ የተያዘ የተጠና የተመዘገበ ነገር አይደለም እና ሞረሽ ወገኔ ያንን ድርሻ ወስዶ ጥናት በማስጠናቱ እና ያንን በማድረጉ አሁን በሚደረገው እንቅስቃሴ ላይ ትልቅ ግብዓት የሆነ ነገር ነው ማለት ነው። ሰው የምዕራፍ አንድ ተሳታፊዎች ሞረሽ ሲባል እንግዲህ አሁን ያለው ሞረሽ ብቻ አይደለም ሪፈር እያደረግኩ ያለሁት፣ አጠቃላይ በዛ እንቅስቃሴ ውስጥ ብዙ ተሳትፎ ያደረገ ብዙ ኮንትሪቢዩት ያደረገ የአማራ ህብረተሰብ አለና እሱን እየጠቀስኩ እንደሆነ እንትን ውስጥ ይግባልኝ። ሌላው በአማራው እንቅስቃሴ ዲያስፖራ እንቅስቃሴ ውስጥ ሁላፍ ሁለተኛው ምዕራፍ የምንለው የአዲሱ ወጣት ትውልድ እንቅስቃሴ ነው። የቤተ አማራ በሚባለው የአስተሳሰብ እንትን ውስጥ የተሰባሰበው ወጣቱ ትውልድ ትልቅ ከሞረሽ ወገኔ እንቅስቃሴ በኋላ በአማራው እንቅስቃሴ ውስጥ ትልቅ አስተዋጽኦ ያደረገ ስብስብ ነው። እስከዛ ድረስ በአማራነት መናገር ሁላችንንም አማራ ነኝ ለማለት የምንደፍርበት እንትን አልነበረ። ምክንያቱም ኢትዮጵያዊነት ከዛ በላይ ገዝፎ እንትን ስለሚታየንና አማራ ነኝ ማለትም ኢትዮጵያን መካድ ስለሚመስለን ሁለቱን ነገሮች ባላንስ የማድረግ ችግር ስለነበረ በዛ ደረጃ አንደፍርም ነበር እና ያ የወጣቶቹ እንቅስቃሴ ትልቅ የማንቃት ስራ ሰርቷል። ከዛም በላይ በጣም ጽንፍ ሆኖ በአማራ ላይ እንዲሁ የሚተረኩ ታሪካዊ ምንድነው የውሸት ትርክቶችን መመከትና እንዲሁ አማራን ለማጥላላት ከዚህም እዛም የሚወረወሩ ነገሮችን ጽንፍ ይዞ ያንን የመመከት ትልቅ ስራ ሰርቷል። ይሄ ሁለተኛው ምዕራፍ የምንለው ነው። በዛ ሂደት ውስጥ አሁንም ቅድም ስለ ሞረሽ ወገኔ እንደገለጽኩት በዛ ሂደት ውስጥ የተሳተፈውም ኃይል ነው ሪፈር እያደረግኩ ያለሁት። የድርጅት የመጥቀስና ያንን የማድረግ ነገር እንዳልሆነ እንዲታሰብ ያስፈልጋል። በዛ እንቅስቃሴ ውስጥ ግን ወጣቶቹ ከፍተኛ ጥረት አድርገዋል። ያ ዛሬ ለምናየው አንዳንዱ ለውጥ የተወረወረችውን ድንጋይ ግዴታ እውቅና መስጠት ይኖርብናል። ያ ትልቅ ሂደት ነበረ፣ ሁለተኛው ምዕራፍ የምንለው ማለት ነው። እንግዲህ ሶስተኛው ምዕራፍ የአማራ ተጋድሎ ውለት ነው። ከሁለት ዓመት በፊት የኮሎኔል ደመቀ እጅ አልሰጥም ባይነት ያመጣው ትልቅ ማዕበል ነው። ይሄ ከዛ ጊዜ በኋላ ነው ብዙዎቻችን የአማራው እንቅስቃሴ አካል የሆንን። እርግጠኛ ነኝ ብዙዎቻችሁ ከሞረሽ እንቅስቃሴ ጀምሮ በተለያየ አስተዋጽኦ ስታደርጉ የነበራችሁ ምናልባትም ወደ ኋላም ደግሞ ከማሀድ ከዛም በላይ ደግሞ በከፋ እንቅስቃሴ አስተዋጽኦ ስታደርጉ የነበራችሁ ሰዎች ትኖራላችሁ። ብዙዎቻችን ግን የኮሎኔል ደመቀ እምቢተኝነት ነው ወደ መንቃት ያመጣንና በአማራ እንቅስቃሴ ውስጥ በተለይ በዚህ በውጭው ሁለት ሶስተኛው ምዕራፍ የምንለው የኮሎኔል ደመቀ እጅ አልሰጥም ባይነት እንግዲህ ከዛ በፊት የነበረው የወልቃይት ማንነት ጥያቄ ነው እየበሰለ እዛ ደርሶ ነው እና ያ የአማራ ተጋድሎ ውልደት የምንለው ሶስተኛው ምዕራፍ ነው ማለት ነው። ይሄ እንግዲህ የተለያዩ ነገሮችን አምጥቷል። ከዚህ በኋላ ነው በጣም ብዙ ልንወያይባቸው የምንችላቸው ነገሮች የሚመጡት። የዛች የአብሪ ጥይት መጮህ ብዙዎቻችንን እንዳነቃ ሁሉ ማንቃት ብቻም ሳይሆን የማደራጀትም ሂደትን አስከትሏል። የግራስሩት ሌቭል የምንለው እንቅስቃሴ የመጣው ከዛ በኋላ ነው። ሰው በሚያውቀው በሚቀርበው በቤተሰቡ መደራጀት የጀመረው ያኔ ነው እና ብዙ ጊዜ እንደውም
የአማራ እንቅስቃሴ እንደ ትችት የሚቀርብበት ነገር አለ። ድርጅቶች በዙ ለምን አንድ ድርጅት አይፈጠርም የተባለ እንዲሁ ዝም ብለው በግል የሚጠቀስ ነገር አለና ሂደት ነውና በየ አካባቢው በየበም ሰው በሚቀርበውና በገባው መጠን በኮሙኒቲ በሲቪክ በፖለቲካ የሚዲያ እንቅስቃሴ በጣም ድርጅቶች ብዙ ድርጅቶችን ወለደ ማለት ነው። የሁለት ሶስተኛው ምዕራፍ ያ አጠቃላይ ቅድም እንደገለጽኩት ግራስሩት ሌቭል የምንለው ማለት ነው። ይሄ ምዕራፍ በጣም ብዙ ጀግኖችን ያጣነበት ብዙ ጀግኖችንም የተወለደበት ብዙ መሪዎችም የወጡበት ብዙዎቻችንንም ኢትዮጵያዊነትን ከአማራነት ጋር ባላንስ ማድረግ የምንችልበት ነገር እንዳለ የተረዳነበት የአማራው ጉዳይ ደግሞ እንዲሁ ለነገ የምንለው ነገር ሳይሆን የማንነት እንቅስቃሴ መሆኑን የማንነት ትግል መሆኑን የተረዳነበት ብዙ ያሳሰብ ለውጥ ያመጣበት ምዕራፍ ነው። ከዚህ በኋላ ተደራጀን በኮሚኒቲም በሲቪክም በፖለቲካም በሚዲያም በየዘርፉ ተደራጀን። ግን እንደሚባለውም ደግሞ ወጥ የሆነ የአማራውን አስተሳሰብ የሚወክል የአማራውን ጥያቄ የሚያነሳ ጠንካራ የሆነ አደረጃጀት ያስፈልጋል። ወደድንም ጠላንም ድርጅቶች በዙም እነሱም አጠቃላይ መጨረሻ ግባቸው የአማራው የሚፈልገውን መሰረታዊ ጥያቄዎች መጠየቅና በወርዱ በቁመቱ ሪፕሬዘንት ሊያደርገው የሚችለው ኃይል መፍጠር ነው። ያ ሂደት የሆነ ደረጃ ላይ መቀየር አለበት እና አድማስ እንግዲህ የነዛ ድርጅቶች መሰባሰብና ተገናኝቶ መነጋገር የወለደው ድርጅት ነው ማለት ነው። በዚህ እንቅስቃሴ ውስጥ ምዕራፍ 4 ተምንለው ቀደም መግቢያ ላይ እንደገለጽኩት አድማስ ነው ማለት ነው። የማርች 9 እስከ 11 በዚህ በሰሜን አሜሪካ የተለያዩ እንቅስቃሴ የሚያደርጉ ድርጅቶች የሶስት ቀን ዝግ ጉባኤ ነበራቸው። አጠቃላይ በአማራው እንቅስቃሴ ዙሪያ የሚነሱ ጥያቄዎችንም የሐሳብ መለዋወጥ ያደረጉበት ከፍተኛ ውይይት የተደረገበት ጉባኤ ነበር። ከዛ በፊት ድርጅቶቹ ቀደም እንደገለጽኩት በየአካባቢያቸውና በሚያውቁት የልክንጂ የተደራጁት የእርስ በርስ የመገናኘትና የጋራ በሆነ ጉዳይ ላይ የመነጋገሪያ ሰፊ የሆነ መድረክ አልነበረም። ይሄ መድረክ ድርጅቶችን ሲያሰባሰባቸውና የሶስት ቀን የመወያያ ጊዜ ሲሰጣቸው ያኔ ሁሉም የቆሙት ለአንድ ዓላማ እንደሆነ ሲያውቁ ለምን ታዲያ በተለያየ እንቅስቃሴ ይደረጋል? ለምን አንድ የሆነ አግባብ የሆነ ነገር ተፈጥሮ በአንድ ላይ አንሰራም የሚል ጥያቄ መጣና ሁሉም ድርጅት በብዛት ይሄ ጥያቄ ከህብረተሰቡ እንደሚመጣ ይታወቃል። በተደጋጋሚ የሚሰማ ጥያቄ ነው። ለምን አንድ አትሆንም ለምን አንድ አትሆንም የሚል ጥያቄ ይመጣል። ግን ድርጅቶችን በራሳቸው በተለያየ እንቅስቃሴ ማድረግ ምንም ከሆነ ምዕራፍ በላይ የሚያስገድ ነገር እንዳልሆነ ስለተረዱ ወደ አንድ መምጣትና መሰባሰብ አስፈላጊ መሆኑን አምነውበት አድማስን በትብብር ደረጃ የሚጀምር የአማራ ድርጅቶችና ማህበራት ስብስብን የሚለውን ፈጠሩ ማለት ነው። አድማስ እንግዲህ የዛ ጉባኤ ውጤት ነው። በዛ ጉባኤ ብዙ የተለያዩ የአማራ ህዝብ ጉዳዮች ተነስተዋል። የተባብሮ የመስራቱና አንድ የትብብር ማዕቀፍ የመፍጠሩ ነገር አንደኛው ጉባኤው ያሳካው ነገር ሆኖ፣ ሁለተኛው ደግሞ አሁን አማራው በሚያደርገው እንቅስቃሴ በጣም ትልቁ መሰረታዊ የሚያስፈልገውና የጎደለው ነገር ከሌላውም ደግሞ እያገኘው ያለው ያልሆነው ነገር በጣም የሚያስፈልገው ሚዲያ መሆኑን ተገንዝበው ድርጅቶቹ አድማስ የኢሚዲየት ፕሮጀክቱ የድርጅቶች ስብስብ እንደመሆኑ መጠን ፕሮጀክት ቤዝድ ነው እንቅስቃሴ የሚያደርገው። የመጀመሪያ ፕሮጀክቱ ሊያሳካ የሚገባ ፕሮጀክት ሚዲያ ነው ሊሆን ይገባል ብለው ተስማምተውን የተለያዩት። ከዛ በኋላ እንግዲህ አድማስ የተለያዩ አደረጃጀት ስራዎችን ከጨረሰ በኋላ አሁን የሚዲያ እንቅስቃሴ ተጀምሯል። የሚዲያ ጉዳይ የሚያስፈጽም ወንድማችን ዶክተር ተገኘ እዚህ ያለው በኋላ የጥያቄና መልስ እሱ ይመልሳል ማለት ነው። እንግዲህ አድማስ ቀደምም እንደተገለጸው የፕሮጀክት ቤዝድ ኮኦፕሬሽን እንደመሆኑ ሶስት አበይት ነገሮች አሉት ሊያስተባብሩት የሚችሉት። ወደ 12 የሚሆኑ ልንተባበርባቸው እንችላለን ብለው ድርጅቶቹ የተስማሙባቸው ነገሮች አሉ። ግን ስናጠቃልላቸው ሶስት ነገሮች ናቸው። በዋናነት በውጭ የሚኖረው ኢትዮጵያዊ በውጭ የሚኖረው አማራ
ሀገር ቤት ለሚደረገው ንቅስቀሳ ሊያደርግ የሚችላቸው ሶስት አበርክቶቶች ናቸው። በዚህም ባድማስ ውስጥ ያሉት አንደኛው የህዝብ ድምጽ መሆን ነው። የህዝብ ድምጽ መሆን ሲባል እንግዲህ የሚዲያ የአድቮካሲ የዲፕሎማሲ ስራ አለ። ይሄንን ስራ እኛ እዚህ ስላለን እኛ የተሻለ እድል አለን ከሀገር ቤት በተሻለ። ይሄ አንዱ መሰረታዊ ነገር ነው። ድርጅቶች የሚተባበሩበት ነው። ቀደም እንደገለጽኩት የሚዲያ ነገር ተጠቅሷል። የአድቮካሲን ስራ እና የዲፕሎማሲን ስራ የምታውቁት ነው። ትልቅ ከፍተኛ ንቅስቀሳ የሚደረግበት ስለሆነ እሱ አንዱ ነው ማለት ነው። ሌላው የማንቃትና የማደራጀት ስራ ነው። ማንቃትና ማደራጀት በቃ ነው የምንለው ነገር አይደለም። ምንም እንኳ ብዙ ድርጅቶች ቢኖሩንም ምንም እንኳ በዚህ ንቅስቀሳ ውስጥ ብዙ ምዕራፎችን አልፈናል ብንልም ማንቃት በራሱ የመንቃትም ራሱ ደረጃ አለው፣ መጠን አለው። ማደራጀትም ሞር መቀጠል ከዚህም በላይ ደግሞ ተጠናክሮ መሄድ የሚገባው ስለሆነ በውጭ የሚኖረውን ኢትዮጵያዊ ማንቀሳቀስ ያስፈልጋል። አድማስ ይሄንን እንቅስቃሴ ትኩረት ሰጥቶ ይሰራል። ያሉትን ድርጅቶች እንግዲህ አሜሪካ ውስጥ 50 ስቴት አለና በየሁሉም ስቴት አማራ በሚኖርበትና የአማራን ህዝብ ትግል የሚደግፍ ኢትዮጵያዊ በሚኖርበት ሁሉ ኮሚኒቲዎችን ማደራጀት፣ ሳፖርት ግሩፕ መፍጠር ይሄ አጽንኦት ሰጥቶ የሚሰራው ስራ ይሆናል። ከዚህም በላይ ግን አድማስ በሰሜን አሜሪካ የሚንቀሳቀሱና የተመዘገቡ ድርጅቶች ብቻ ስብስብ ነው እና ከዛም በላይ ወደ አውሮፓም፣ ወደ አውስትራሊያም፣ ወደ እስራኤል፣ አፍሪካ፣ ወደ ሳውዝ አፍሪካ መሄድ መቻል አለበት። ይሄ የትብብር መንፈስ ነው እና ወደዛም መሄድ አለበት። ከዚህ ከአድማስም እልፍሎ ወደ ቀጣዩ ምዕራፍ አጠቃላይ የግሎባል የሆነ አማራ ሙመንትን ያንን መንፈስ ማምጣት ስለሚያስፈልግ እዛም ላይ በተለያዩ አህጉሮች የሚኖሩ የአማራ አደረጃጀቶችን አሁንም ማነጋገር ተጀምሯል። ያንን እንግዲህ በቅርቡ በሂደት የምናየው ይሆናል ማለት ነው። ሌላው የሎጂስቲክ ድጋፍ ነው። እዚህ ሀገር ስንኖር መደበኛ ኑሯችንን እየኖርን ብዙ እንዲሁ አስተዋጽኦ ማድረግ የምንችላቸው የቁሳቁስና የፋይናንስ ድጋፍ ማድረግ የምንችልበት አጋጣሚ አለ። እኛ የተሻለ እድል አለን። ሀገር ቤት ከሚኖረው መሬት ላይ ከእንቅስቃሴ ከሚያደርገው በላይ እኛ ይህንን ድጋፍ የማድረግ እድል አለንና ያንን ሪሶርስ ሞቢላይዝ የማድረጉን ሂደት አድማስ እንግዲህ ባሉት ድርጅቶቹ የስብስቡ አካል በሆኑ ድርጅቶችም ከዚህም በኋላ ቀደም እንደገለጽኩት በየስቴቱ በየከተማው የሚፈጠሩ ሳፖርት ግሩፖችን እያስተባበረ አገር ቤት ያለውን እንቅስቃሴ በተለይም ደግሞ አሁን ህጋዊ ሆኖ እየተንቀሳቀሰ ያለውን የአማራ ብሔራዊ ንቅናቄ በዋናነት ያንን የመደገፍ እቅድ አለው። እሱን በቅርቡ የምንጀምረው ነው የምንሆነው። ሁሉም ይሄንን መልእክት የሚሰማ አማራ እዚህ አዳራሽ ውስጥ የታደማችሁ ሁሉ እንግዲህ ይሄ መልእክት ይዘነው ልንሄደው የሚገባ መልእክት ነው። እስካሁን ከሆነው ከዚህ በኋላ የምንሄደው ርቀት ይበልጣል። እስካሁን ከተደረገው አስተዋጽኦ ከዚህ በኋላ የሚደረገው አስተዋጽኦ በጣም ብዙ ነው፣ በጣምም አስፈላጊ ነው። ስለዚህ እንደነዚህ አይነት ቡድኖችን በማቋቋም አድማስም ደግሞ የተለያዩ የፈንድራይዚንግ ስራዎችን እና መሰል የሞቢላይዜሽን ስራ ለመስራት በየከተማችሁ በየሴታችሁ እንቅስቃሴ ሲያደርግ ከወዲሁ ድጋፍ ለማድረግ ከወዲሁ እንድትዘጋጁ በዚሁ አጋጣሚ መናገር እፈልጋለሁ። የሚዲያ ጉዳይ እንግዲህ ቅድም እንደገለጽኩላችሁ አንዱ የኢሚዲየት ፕሮጀክታችን ነው። ዶክተር ተገኝ ስላለ እሱን ወደ በኋላ ይገልጸዋል። በተወሰነ ደረጃ እንግዲህ የቀጣይ የአማራ ትግል ምዕራፍና የአድማስ አስተዋጽኦ ምን ይሆናል የሚለውን አሁንም ጠቀስ አድርጌዋለሁ። ሁሉም እንደሚያውቀው እንግዲህ የዶክተር አብይና እሱ አሁን ያቋቋመው ካቢኔ አዲስ መንፈስ አለ በኢትዮጵያ ሰማይ ስር የመተባበር የአንድነት የመደመር የሚባል መንፈስ አለ እና በዛ ሂደት ውስጥ እንግዲህ የአማራው እንቅስቃሴ ምዕራፍ ምን ይሆናል፣ የአድማስ አስተዋጽኦ ምንድን ነው የሚለው በጣም መሰረታዊ ነገር ነው። በተወሰነ ደረጃ በሄድበት የተወሰኑ ነገሮችን መናገር እፈልጋለሁ። ዋናው ቅድምም እንደገለጽኩት አሁን በኢትዮጵያ ጥላ ስር አለ የምንለውን ይሄንን የአንድነት የትብብር የመደመር መንፈስ አማራው ዋጋ የከፈለለት ነው ከምንም በላይ የሚፈልገውና በደስታ የሚያየው በበጎ መልኩም የሚያየው መሆኑ እንግዲህ ሁላችሁም የምታውቁት ነው። ያም ሆኖ ግን የኢትዮጵያን ሆነ በተለይም ደግሞ የአማራው ሕዝብ ጥያቄ እኛን ያሰባሰበን ኮስ ጥያቄ ተመልሷል ማለት አይደለም። እውነት ነው፣ ጊዜ ያስፈልጋል። በሂደት የሚመለሱ ነገሮች አሉ፣ ግን ጅምሮች ደግሞ ሊታዩ ይገባል።
አንደሱ ነው በመንግስ በኩል ከዛ ውጭ ደግሞ ህብረተሰባችን ጥያቄያችን ተመልሷል ከዚህ በኋላ ሁሉ ነገር አከተመለት በሚል ወደ ኋላ ምንልበት ነገር አይደለም እናልባትም እስከዛሬ ከነበርነው አደረጃጀት ለየት ወዳለ እስከዛውን የአክቲቪዝም ሙቭመንት ነበር እስካሁን ሲሆን የነበረው ከዚህ በኋላ ምናልባትም ደግሞ የፖለቲካል ሙቭመንት ሞር ፖለቲካው ላይ ድርሻ የሚኖራቸው ግለሰቦች የሚያሳትፉ አደረጃጀቶች የሚያስፈልጉበት ጊዜ ላይ ነው ያለነው ቀደም ወንደማችን ዶክተር ደሳለኝ እንደተገሰው በኢትዮጵያ ታሪክ ውስጥ ብዙ የምዕራፎች አሉ እንደዚህ የውድቀትም የስኬትም መንላቸው መንፈስ እንትሮች አማራው እንደ ህዝብ ያልተወከለበትና ያለፉትን 28 አመታት የተሰቃየበትን ህገ መንግስት ሲረቅና ሲጸድቅ አማራው አልተወከለም ነበር እና ያ ምዕራፍ እንዲደገም አሁን መፍቀድ የለብንም ወልደነውም ጠለነው ኢትዮጵያ የስቴት ፎርሜሽን ፕሮሰስ ላይ ነው ያለችው ያ ሂደት እየተካሄደ ነው በምን መልኩ ይሄዳል እንግዲህ እንኳንኛ እዛ ማካባቢ ያሉ ሰዎች ላያውቁት ይችላሉ ነገር ግን የዛ ሂደት አካል መሆን ያስፈልጋል መጠንከር ያስፈልጋል አማራ በወርዱ በቁመቱና በሚገባው ልክ በሚካሄደው ማንኛውም አገራዊ አስተዳደር ለውጥ ተሳታፊ ሊሆን ይገባል አገሪቱን ይመለከታል ተብሎ በሚቀረጹ ህጎች ፖሊሲዎች ውስጥ የራሱ ድርሻ ሊኖረው ይገባል ያንን ደግሞ ልናደርግ ምን እንችልም ተገቢውን የሆነ አደረጃጀት ስናደርግ ነው አሁን በዚህ ሰዓት እንደ ጥሩ አጋጣሚ ከ30 አመት እንደነው ከ28 አመት በፊት የነበረው አይነት ደረጃ ላይ አይደለም ያለ ነው አማራ መደራጀት ጀምሯል አገር ቤት እኛን የሚወክሉ በሰላማዊ ትግል የሚያምኑ በአገሪቱ ህግ ተመዝግበው እንቅስቃሴ የሚያደርጉ ወጣቶችን አገኝተናል ስለዚህ ያንን ድጋፍ ልናደርግ ይገባል ድጋፉ በጣም ብዙ ዘርፈ ብዙ ነው ቅድም የተጠቀሱት የሎጂስቲክ የሚዲያ የማደራጀት እነዚህ ነገሮች የዛው ድጋፍ አካል ሆነው ግን በዋናነት እንዳልኩት የአክቲቪዝም እንቅስቃሴ ሞር ወደ ፖለቲካል ወደ ሆነ እንቅስቃሴ የምንሸጋገርበት ጊዜ ስለሆነ የፖለቲካል እንትሉ ኢንትረስት ያላችሁ ሰዎች እውቀቱ ልምዱ እና ሙያ ያላችሁ ሰዎች በዛ ሊደገፉ ልደገፋቸውና ከጎናቸው ልንቆም ይገባል ምክንያቱም ይሄ የጋራ ጉዳይ ነው የኔ ከሌ ብለን የምንተው ነገር አይደለም አሁን የምንተኛበት ወይ ደግሞ እንዲሁ አጠቃላይ ያገሪቱን እንቅስቃሴ ባይተዋር ሆነን እንደ ውጭ ተመልካች የምናይበት ጊዜ አይደለም በተለይ በዚህ ሰዓት የነቃን ነን የምንል ሰዎች ለዚህ ሰዓት ይሄንን ኦፖርቹኒቲ የመጠቀምና ያለ መጠቀም ይሄንን አሁን ያለነውን ሁኔታ ወደ ጥሩ እድል የመቀየርና ያለ መቀየር ሁኔታ እኛው ላይ ያለ መሆኑን አውቀን በዛ ተሳትፎ እንድናደርግ በዚህ አጋጣሚ እንግዲህ ጥሬና ቀርባለሁ ማለት ነው እንግዲህ አመሰግናለሁ ስላድማስ ይሄን ያለ ለእናንተ በነግራችሁ መልካም ነው በያሰብኩት ሬቶ ስለ ነገር ነው ያልኩት ግን አድማስን አስመልክቶ ጥያቄ ሊኖር ይችላል ማንኛውንም ጥያቄ ይሄ እንግዲህ የመጀመሪያው እንደ ድርጅቶች ስብስብ ከህዝብ ጋር የተገናኘንበት የመጀመሪያው መድረክ ስለሆነ ማንኛውንም ጥያቄ ለመመለስ ዝግጁ ነን የአድማስ አመራሮች አሉ ወንድሞች አሉ ሁላችንም እዚህ መድረክ ላይ ወጣን ጥያቄና መልስ ውይይት ይኖረናል መልካም ጊዜ መልካም ቆይታ እስከተሎ ቴዎድሮስ ተፈ የመድረኩን ይዛል ማለት ነው አመሰግናለሁ Hello, can you hear me okay? Okay, thank you. First, I want to thank Ted Tabuskin for the introduction. I realized in preparing for this event, this is actually the first forum where I've participated in where I'm the only one speaking in English, where all the other speakers were speaking in Amharic. So I'm going to ask for your patience. I'm going to speak really really slow, but I'm really honored to be here. You know, first I want to thank you all for coming. You know, giving your time. It's not easy to give an afternoon, you know, to come over here and to participate, but if we don't come together, if we don't listen to each other, if we don't listen to each other's concerns, you know, we're not going to be able to work together. We're not going to be able to contribute and help our people who are, you know, who are really risking their lives on a daily basis.
you know, to, you know, make a better Ethiopia, to stand up for themselves. So thank you for giving up your time and coming here and listening to people like Colonel Demeka and Atala Zafe and Dr. Desalin and, you know, Temeskin and I. So thank you for all of you for coming. As I said earlier, it is really an honor for me to be here, you know, to be part of this forum, you know, with heroes and legends. Colonel Demeka and Atala Zafe, along with all the members of the World Qaeda Amara Identity Committee, you know, we can say they gave birth to the current Amara movement that inspired the formation of Amara Association of America, an organization that I represent, as well as all the Amara organizations in the diaspora. They really are the, you know, gave the birth in this current movement. It is because of their bravery and sacrifice we are witnessing the reforms taking place in Ethiopia today. If they had not stood up and gave the inspiration for everybody else, all the Amaras to stand up, we would not be seeing the changes that we're seeing in Ethiopia today. So their contribution, as well as the contribution of other Ethiopians, is what has led to these reforms. So I really want to, you know, I know they're gone, but I really want to thank Colonel Demeka, you know, for his presence and, you know, and speaking to you all today. I'm also honored to be here to, you know, with Temeskin, someone I consider my friend, a leader, and also Dr. Desalin Chanin. These are two young, dynamic, charismatic leaders, and we're fortunate to have them, you know, leading these two organizations that I consider maybe the two most important organizations in Ethiopia and also the diaspora community. Today I was asked to present why Amaras need to have their own advocacy and diplomatic way. Why do we need to advocate for ourselves, right? Why do we need to do that? Why do we need to have, you know, a diplomatic effort? You know, why don't we give that to somebody else? You know, because if we don't do it, that means somebody else is gonna do it, right? That's how it works. So, and that's what I'm going to try to talk about today in my presentation. As I stated earlier, Amara Association of America was established 2 years ago, inspired by the brave Amara men and women who in millions protested against the authoritarian regime in Ethiopia in 2016. Hundreds lost their lives, and thousands are living, suffering from the bullet wounds and torture inflicted on them during these peaceful demonstrations. I'm sure many of you have seen now the interviews that are done on Ethiopian TV, on Amara TV, and other medias, and how these men and women were tortured just because of who they are. And so the Amaras were not protesting for democracy or jobs, but for the survival of their identity and to peacefully live in their lands and practice their culture. A humanitarian crisis mainly unknown to the international community, but one that has resulted in the deaths of thousands, targeted displacement of millions, and as admitted by the Ethiopian government itself in the 2007 census, over 2.4 million missing, a decrease of nearly 14% in the Amara population. We don't know how many millions more may be missing because the government has never bothered to investigate what is causing the disappearance of millions of its own citizens. Think about it. A government admitted in missing 2.4 million of its own citizens, but an investigation was never conducted. This was in the 2007 census released in 2010. If we had been organized, we could have brought this issue to the international community. We could have pushed for an independent investigation of why millions of people are being were missing. But it was something that was completely ignored. Completely ignored. So if we had been organized, if we had been the way that we are right now, this is something that would have garnered international attention. It was at this moment that, you know, some of us in 2016, Amaras living in the Charlotte area, decided that we need to form an organization to bring this attention to the broader world. So we developed a simple plan, and our mission was simple. Number one, to inform Amaras in the Americas. Number two, awaken Amaras in the Americas. And number three, organize Amaras in the Americas. And number four, to empower Amaras in the Americas, with the goal to support all the Amaras to free themselves from the oppression of TPLF.
we wanted to bring international pressure to the TPLF regime. So how can we bring international pressure to the TPLF regime? Well, we developed a simple strategy. Number one, we have to engage the United States government at the legislative and also the executive level. Engage international human rights organizations, Western media, American educational institutions, and American nonprofits. We believe that if we can intelligently and factually engage and communicate to these institutions about the oppression and the human rights and political crisis in Ethiopia, that we can make a difference. Number two, the second part of our strategy was to collaborate with like-minded Amar organizations like those who are members of ADMAS. Number three was to collaborate with other diaspora-based organizations and human rights groups on common projects. Number four, finally, leadership development of Amhara youths, an area that has been overlooked by many Ethiopian organizations. It was something that we observed when we were organizing, that in any Ethiopian-based organizations, the youth were always absent, and we needed to find a way to bring them into the fold. They were always disconnected from their Ethiopian identity, their Ethiopian heritage. We knew that it would not be an easy task, but we figured if we remained focused and we worked hard, we could achieve our goals. In a very short time, the Amhara movement in the Americas has made a significant impact on bringing awareness to the oppression of Amharas and the political and humanitarian crisis in the country, and also helping weaken TPLF. If we had been absent of this, we might not see the changes and the reforms that we're witnessing right now. So Amhara diaspora groups played a central role in the crafting and passage of House Resolution 128. This was a monumental achievement for Amharas and our coalition partners. If you look at the House and Senate legislation and the changes the government is making, there is a strong correlation. Thousands of political prisoners and activists have been released from jail. That's an ask in House Resolution 128 and Senate Resolution 168. The government has granted amnesty to prisoners recently released. The government is talking to opposition political parties in Ethiopia and abroad. That's an ask in House Resolution 128 and Senate Resolution 168. The government has lifted criminal charges against political parties it had labeled terrorists or inciting terrorism. That's an ask in the House Resolution 128 and Senate Resolution 168. And they are considering repealing or amending repressive laws. That's an ask in House Resolution 128 and Senate Resolution 168. Those repressive laws like the Anti-Terrorism Act, the Charities and Societies Proclamation Act, these were laws that were used to arrest anyone who spoke up against the government, arrest them and torture them. The Charities and Societies Proclamation Act completely decimated civil society. Civil society is very important because it is the foundation, the backbone of any democratic society. But because of the Charities and Societies Proclamation Act, almost all the many of them shut down, they closed down, and many others had to scale their operations to very small part of the Ethiopian region, many of them only in Addis Ababa. So all these changes and reforms that we are seeing in Ethiopia right now, many of them were asked in both of the resolutions. One thing before I forget also, lifting the state of emergency. That's also an ask in House Resolution 128. So if you have not read those two resolutions, I implore you to take some time, they're online, read them, and then compare to what's going on in Ethiopia right now, and you will see almost a direct correlation. It's not by accident. So, House Resolution 128, like I said, it passed. Right now, we are currently working on updating Senate Resolution 168. Some people have forgotten about Senate Resolution 168. We have not. Please don't forget it. But the thing is, many of those provisions are outdated because of all the changes that's occurring. Right now, our organization, with our coalition partners, we're working on updating those provisions to remove those things that are outdated, updating it, and it will be
brought into the Senate in the fall, either August or September. So we're working on that resolution as well, and we're hoping to have that passed before the next Congress. So it is due to the combined pressure, both internally by Ethiopians and externally by the diaspora community here. We have seen the many changes in Ethiopia that would have been unthinkable just 3 months ago. So the diaspora community here, you guys play an important role. We play an important role because we live in the most powerful country in the world. So, so we have an important voice over here, so let's continue to use it. So it is also because of the advocacy efforts of Amaras that we have received international attention. Human rights organizations like Human Rights Watch and Amnesty International began to cover extensively Amara issues, which in the past they had not. It is because of our partnership with these organizations that Amara leaders such as Colonel Demeka, Atalay Zafe, and all the officers of the Wilkind Amara Identity Committee were named as prisoners of conscience. In addition to coverage by human rights groups, there have been several congressional hearings and speakings at forums that help bring international attention to Amara issues. This has led to more coverage by Western media. But there had to exist an organization to explain these issues and give recognition to our leaders. So it is a huge achievement for Amaras that we now have an organization that is partnering with human rights organizations and policymakers, when just 2 years ago, this relationship did not exist. And to give you a perspective, before we organized as Amara Association of America and had started, you know, formal communication with Human Rights Watch and Amnesty International and Freedom House, many of these issues were unknown to them. Somebody has to give them this information. Somebody has to tell them what's going on. Someone has to tell them the leaders of these, the names of these leaders. Someone has to provide this information. If that had not happened during all this time, this could have been absent. There would have been a huge gap. And in order to have a change in a country, you need to have the full story. You need to have the full picture. So that's why it's important that we continue to organize and advocate for these things. One of the things that's been gratifying is to see young people stepping up and wanting to help. As part of this effort, we have been hiring interns to build leadership among our young people and keep them connected with their Ethiopian heritage. Our goal is to shape the next young leaders so that efforts of the advocacy and diplomacy continues. So right now, we have several interns working for Amara Association of America. It's an opportunity for us to educate them on how to do diplomacy, how to do advocacy, to teach them the American political process, keep them engaged with their Ethiopian heritage, keep them engaged also with their Amara heritage, to let them know that Amara heritage is Ethiopian heritage. And if we don't pass this on to our children, that disconnection will happen. Every immigrant group that has come to America has done this. That is why if you look at America, you look at the countries that they have a good relationship with, it's because that immigrant community has actively worked to bring their young people, keep them connected with their heritage, and also have them involved in the democratic process. When we go to DC, you will see all kind of diverse groups there who work in the offices, congressional offices, in the Senate and the House of Representatives. What you see is absent is young Ethiopian children. You don't see that. So if young Ethiopian children are not there, how would they know? Of course, we're doing our part, but now our goal is, we have these interns, right? We're teaching them, and our goal is now, next step is to have them intern in the offices of these congressional, as House staffers, as Senate staffers, so they can be part of this process. So it is gratifying that our team has been working hard identifying young interns and bringing them on aboard. So the next phase of our organization is to transform from advocacy to diplomacy. Over the past 2 years, we have sent thousands of emails, made thousands of phone calls, and had countless face-to-face visits in congressional offices. This has helped us make a case for the Amara issues and also develop relationships with the offices. We want to now use this access and relationship to help shape policy here in the US and in other countries. We also want to use this relationship
and access to provide access to leaders speaking about issues that is important to Amaras. So when Colonel Demeka comes here, not only do we want him to come and talk to you, but we also want him to go and talk to the heads of governments in DC, to those that are, for example, the chairman of the subcommittee of Africa, the other members of Congress and senators that care about these issues, especially those in the Foreign Affairs Division, because it's important that they understand our issues. If they don't, then the policy, the foreign policy that they will develop will be incomplete. So, because the Amara issue has been absent from policymaking decisions for the past 27 years, America has not had like the full picture, as I said. And any policy that is developed absent of the issues and aspirations that are important to Amaras will not help bring stability and democracy to Ethiopia. So if we care about Amaras, if we care about bringing stability and democracy to Ethiopia, then we have an obligation to engage all the important governments in the world and ensure their Ethiopian foreign policy takes into account also Amaras issues. We cannot repeat the same mistake and allow those who see us as a threat to define Amaras and therefore in the foreign policy decision-making towards Ethiopia. That's what happened in the past. What we had allowed was those who deemed Amaras as a threat to define the foreign policy of those important governments towards Ethiopia. We have to be part of that process. We have an obligation. We have a duty. So any foreign policy developed by America has that full picture. Thank you. የተከታተላችሁት ያላችሁት የአድማስ ያማራ ድርጅት ስብስብ የጠራው ስብሰባ ነው። ዳላስ ቴክሳስ ከዚህ ቀጥሎ የሚካሄድ ስብሰባ ነው። ብዙ ሰዓታችሁን እንግዲህ ከኛ ወደ እናንተ መረጃዎችን በማቀበል ነው የወሰድነው። ከዚህ በኋላ ሁሉንም ተሳታፊ ያደረገ ውይይት እናደርጋለን። ቀጣዩ ክፍለ ጊዜ የውይይት ነው የሚሆነው። ምናልባት ረፍት ካስፈለገ አንዳንድ የሚሸጡ ነገሮች አሉ። እሱን በማስተዋወቅ አንድ 10 ደቂቃ እንደዚህ ልንወስድ እንችላለን። የአድማስ ይሄ ከዚህ ኮንፈረንስ በተጨማሪ ሁላችሁም ተጣጣችሁናል ያስባለሁ። የስቴዲየሙ ላይ ድንኳን ይዘን ሳምንቱን ሙሉ የተለያዩ የማስተዋወቅና የተለያዩ ቁሳቁሶችን የመሸጥ ስራ እየተሰራ ነው። ከዛ በተጨማሪ ዛሬ ማታ ፋሲል ደሞዝ ያዩ በለና ግዛቸው ተክለ ማርያምን የሚሳተፉበት ኮንሰርት አለ። እሱ ኮንሰርት እንግዲህ በአድማስ አስተባባሪነት የተዘጋጀ ነው። እዚህ ለዚህ ዝግጅት ታዳሚ ሆናችሁ ሁሉ እዛም ዝግጅት እንድትታደሙ ተጋብዛላችሁ። ትኬቱን የሚሸጡ ልጆች አሉ በርም ላይ ነበሩ። በአላችሁ በመቀበጣችሁ የመጡ ሊሸጡላችሁ ይችላሉ። ያ ኮንሰርት እንዳያመልጣችሁ። እንዲሁ የዳንኪራ እና የመዝናናት ብቻም ሳይሆን እነዚህ የዝግጅቶች ሆኖ አርቲስቶችንም የመደገፍ የማበረታታት አድማስንም የማበረታታት ነገር ስለሆነ ዘርፈ ብዙ ነው። ባንድ ድንጋይ ሁለት ወፍ እንዲሉ እየተዝናናለን። አርቲስቶችንም ድርጅቶችንም እንድንደግፍ በዚህው አጋጣሚ ጠይቃለሁ። ልጆች ትኬት ይዘው ሊዘሩ ይችላሉ። ሌላው ዘግይታችሁ ለመጣችሁ ቅድም የገለጽኩት ነገር አለ። የአዲስ አበባ የ600 ዓመት ታሪክ በዶክተር አብታሙ የተዘጋጀ የአማራ ባለሙያዎች ማህበር ያስጠናው ጥናት አለ። በጣም መሰረታዊ በጣም አስፈላጊ ዶክመንት ነው። ያላዛችሁ ሰዎች ካላችሁ በር ላይ ስትወጡ ያዛችሁ ትሄዳላችሁ። ልጆችም ይዘው ሊዘሩ ይችላሉ ከትኬቱ ጋር ማለት ነው። አንድ 5 ደቂቃ ረፍት እንውሰድ ወይስ ቀጣ ወደ ውይይት እንግባ? የእናንተን እሺ እሺ በቃ እንቀጥላለን። ወደ ውይይቱ ነው የምንሄደው። ጥያቄዎች፣ አስተያየቶች፣ ማንኛውም መነገር የሚገባው ነገር ሁሉ ሳይነገር እንዳይወጣ ሁሉም ሐሳቡን መግለጽ ይኖርበታል። ከዚህ በኋላ መድረኩ የእናንተ ነው ማለት ነው።